ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤናስጥልኝ ያብሩስቲዩብ ተከታታዮች እንደምን ሰነበታችሁ? ይያልኩኝ ለዛሬ በጉራጌ ዞን በመሆርና አክሊል ወረዳው ስለሚገኘው ታሪካዊው የሙር ኢየሱስ ገዳምን በተመለከተ ከቤት እንደ አጉራጌ የፌስቡክ ገጽ ያገኘውን ጽሑፍ እንደሚከተለው አቀርብላችኋለሁ። መልካም ቆይታ ካብሩስቲዩብ ጋር። ሙር ኢየሱስ ገዳም። ሙር ኢየሱስ ገዳም የሚገኘው በመሆር አክሊል ወረዳ ኢየሱስ ገዳም ቀበሌ ውስጥ ሲሆን ከአዲስ አበባ በ207 ኪሎ ሜትር፣ ከዞኑ ርዕሰ ከተማ ወልቂጤ በ52 ኪሎ ሜትር፣ ከወረዳው ርዕሰ ከተማ ሐዋርያት ደግሞ 3 ኪሎ ሜትር ገባ ብሎ በስተሰሜን ምስራቅ በኩል ይገኛል። ገዳሙ ሀገራችን ኢትዮጵያ ካሏት በርካታ ጥንታዊና ታሪካዊ ገዳማት መካከል በዋናነት ተጠቃሽ ሲሆን በገዳሙ ውስጥ የሚገኘው ቤተክርስቲያን ከዘመነ ዮዲት ጉዲት በፊት በ804 ዓመተ ምህረት እንደተተከለ ታሪክ ያስረዳል። በገዳምነት የተመሰረተው ወይንም የተገደመው ደግሞ በኢትዮጵያዊው ጻድቅ ባቡነ ዜና ማርቆስ በ13ኛው ክፍለ ዘመን በ1250 ዓመተ ምህረት መሆኑን መዛግብት ይጠቁማሉ። አካባቢው ከባህር ወለል 2330 ሜትር ከፍታ ላይ ይገኛል። የገዳሙ ይዞታ ስፋት ወደ 10 ሄክታር የሚጠጋ ሆኖ በጠቅላላው 3 ትላልቅ ግቢዎች ሲኖሩት ነዚህም ግቢዎች እንደገና በተለያዩ ትናንሽ ግቢዎች የተከፋፈሉ ናቸው። ነዚህም የዘመናዊ ትምህርት ቤት ግቢ፣ የመንፈሳዊ ትምህርት ቤት ግቢ፣ የካህናት ማሰልጠኛ ግቢ፣ ሙዚየም ግቢ፣ የሴቶች መነኮሳት ግቢ፣ የዋናው ቤተክርስቲያን ግቢ፣ የወንዶች መነኮሳት ግቢ፣ የከብት ርባታ ግቢና የመሳሰሉት ናቸው። የገዳሙን እድሜ ረጅምነት የሚያወሱ ብዛት ያላቸው ሀገር በቀል የዝግባ፣ የወይራ፣ የጽድ ወዘተ ተፈጥሯዊ ይዘት ያላቸው ዛፎች እጅብ ብለውና ግርማ ሞገስ ተላብሰው ወደ ገዳሙ የሚመጣውን ሰው በመጀመሪያ እንኳን ደህና መጣችሁ ብለው ይቀበሉታል። ሌላው የገዳሙን ጥንታዊነትና ታሪካዊነትን የሚያመላክቱ ተዳሳሽና የማይዳሰሱ ቅርሶች ሲገኙ ተዳሳሽ ከሆኑ ቅርሶች መካከል ለመጥቀስ ያህል የብር መስቀል፣ የብራና መጻሕፍት፣ መቁራሪት፣ ጽዋ፣ ደወል፣ የቀደምት የቤተክርስቲያን ሊቃውንት ካባ፣ መለከት ወይንም ጥሩምባ፣ ውሽግራና ራስ ማር ጠመንጃዎች፣ ከአንድ ወጥ እንጨት ተፈልፍሎ የተሰራ የመጾር መስቀል፣ የቅዱስ ዳዊትን ታሪክ የያዘ በስዕላዊ መልክ የተዘጋጀ መጽሐፍ ከነ ማህደሩ፣ የነገስታት ደብዳቤዎች ወዘተ ይገኛሉ። እንዲሁም ባቡነ መልከ ጻድቅ ጵጵስና ዘመን ከተለያዩ ሀገሮች በገጸ በረከትነት የተበረከቱ በርካታ ንዋያተ ቅድሳትና ቅርሳ ቅርሶች የሚገኙ ሲሆን ለአብነት በ1990 ዓመተ ምህረት ከሊባኖስ ለገዳሙ የተበረከተ የእጅ መቁጠሪያ፣ ከግሪክ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ አቡነ ሱራፌል የተበረከተ የግሪክ ስዕል፣ የተለያዩ ጌጣጌጦች፣ የሰጎን እንቁላልና መብራት ያላቸው መስቀሎች፣ ከግብጽ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ አቡነ አንቶኒዮስ የተበረከተ የቤተ መቅደስ መገልገያ ጽዋ፣
የስነ ስክለት ምስል ያለበት መስቀል ይገኛሉ። እንዲሁም በ18ኛው ክፍለ ዘመን የኢትዮጵያ ሰዓሊያን በእንጨት ላይ የሳላቸው ስዕሎች ኢትዮጵያ ፓትርያርክ መሾም ከጀመረችበት ጊዜ አንስቶ የነበሩና ያሉ ፓትርያርኮች ፎቶግራፍ በሙዚየም ውስጥ ይገኛሉ። ገዳሙ በአጠቃላይ ከሚሰጣቸው ሃይማኖታዊ፣ ባህላዊ እና ማህበራዊ አገልግሎቶች ውስጥ ጥቂቶቹን ለመግለጽ ያህል በሐዋርያት ከተማ ውስጥ የመዋለ ሕፃናት ትምህርት ቤት፣ የእንግዳ መቀበያ እና ማረፊያ ቤት፣ በገዳሙ ግቢ ውስጥ ከአንደኛ እስከ ስምንተኛ ክፍል ትምህርት ቤት፣ የተለያዩ የእደ ጥበብ ውጤቶች ማምረትና መሸጥ፣ የእንግዳ ማረፊያ ቤቶች፣ በወልቂጤ ከተማ ደግሞ ከመዋለ ሕፃናት እስከ 10ኛ ክፍል ባለ 3 ፎቅ ሕንፃ ትምህርት ቤት አስገንብቶ በማስተማር የአካባቢውን ህብረተሰብ ተጠቃሚ እያደረገ ይገኛል። ገዳሙ አመቱን ሙሉ የተለያዩ መንፈሳዊ ጎብኚዎች የሚጎበኙት ሲሆን በዋናነት 3 አበይት ክብረ በዓላት አሉት። እነሱም ታኅሳስ 3 የአቡነ ዜና ማርቆስ የእረፍት ቀን መታሰቢያ፣ አብይ ጾም አጋማሽ ወይንም ደብረ ዘይት ልዩ የበገና ምሽት፣ በግንቦት ወር ውስጥ አብይ ጾም በተፈታ 40ኛው ቀን ወይንም የእርገት በዓል ሲሆኑ፣ በእነዚህ በዓላት ወቅት ቁጥሩ በዛ ያለ ከተለያዩ የአገሪቱ ክፍሎችና ከሀገር ውጪ በሚመጡ ቱሪስቶች በድምቀት ይከበራል። ገዳሙን ሊጎበኙ ሲሄዱ በተጓዳኝ ሊታዩ ከሚችሉ ስፍራዎች መካከል አቡነ ዜና ማርቆስ ለ40 ዓመት የጸለዩበት ቦታ፣ በውስጡ ጸበልና የተለያዩ ሃይማኖታዊ ቅርሶች ያሉበትና በተፈጥሮ ደኖች የተከበበው ከሬብ ዋሻ፣ በከሬብ ወንዝ ላይ የሚገኘው የሐረግ ድልድይ፣ የጉራጌ ብሔር ባህላዊ አኗኗርና የመንደር አመሰራረት ወይንም ጀፎረና ሌሎቹም ይገኙበታል። የአበርስ ቲዩብ ተከታታዮች የሞህር ኢየሱስ ገዳምን በተመለከተ የተዘጋጀላችሁ ፕሮግራም በዚሁ አበቃ። ወደ ታሪካዊው ገዳም በመሄድ ጉብኝት እንድታደርጉ በመጋበዝ በዚሁ ሰናበታለሁ። መልካም ጉብኝት ይሁንላችሁ። ሰላም። Thank you.